ስሜ ደብረ ይባላለሁኝ። እዚህ ቤተክርስቲያን ስመጣ ነፍሰ ጡር ነበርኩኝ። ቺን ወድሽ ላይ አርጊ አለኝና ጸለየልኝ። አዋጅ ተገለበጠ አለኝ። አዎ ችግር አለ። የእርሽቷ በጣም ብዛት ስላለ ህፃኗ ታፍና ትሞታለች። በእውነት ነው የምላቸው። አዳምጡኝ፣ ወጣቶች አላችሁ፣ እናቶች አላችሁ፣ እምነት ይሆንላችኋል። ለእግዚአብሔር ክብር፣ ለእናንተ ደግሞ እምነት። እኔ ድቅድቅ ካለ ጨለማ ጥቁር በግ ጥቁር ፍየል ከሚታረድለት ነው እግዚአብሔር መዞ ያወጣኝ። እንዲታምኑ ስሙኝ በደንብ። ተጸልየልኝ ሲሄድ አሁንም ያው ነው፣ ሲሄድ ያው ነው፣ ሲሄድ ያው ጭራሽ ኦቨር ጨመረ። ልጅቷ ታፍናለች፣ የለችም ሲሉ አለች። ስሜ ደብረ ይባላለሁኝ። ሰፈሬ እዚሁ አካባቢ ነው። ስመጣ ነፍሰ ጡር ነበርኩ ነው። ወደዚች ቤተክርስቲያን ስመጣ ነፍሰ ጡር ነበርኩኝ። ከስድስት ወር ወደ ሰባት ወር ወደ ሪፈር ተባልኩኝ። ከዛ ቸርች እየፈለግኩኝ አጋጣሚችን ቸርች አገኘሁኝና እዛች ጫፍ ላይ ነበር የተቀመጥኩት። የእግዚአብሔር ሰው ነፍሰ ጡሮች ተነሱ እስኪ አለ። ተነሳሁኝ። ቀጥ ብሎ መጥቶ እጅሽን ሆድሽ ላይ አርጊ አለኝና ጸለየልኝ። አዋጅ ተገለበጠ አለኝ። አዎ ችግር አለ። የእርሽቷ በጣም ብዛት ስላለ ህፃኗ ታፍና ትሞታለች። ኦፕሬሽን መሆን አለብሽ ሲሉኝ፣ አይ እኔ የአምላኬን እጅ አውቀዋለሁ፣ ኦፕሬሽን አልሆንም። አጨብጭበ ለጌታ ክብር ስጥ። ዛሬ አንድ ሰው ግን ንግግርን በንግግር ይሽረዋል። የአምላኬን እጅ አውቀዋለሁ። አቼኖ ሰታያ እሺ፣ ምንድነው? እኔ የአምላኬን እጅ አውቃለሁ ያልኩት እቺ ልጅ ህይወት አላት። ህይወት የሌለው የስድስት ወር ልጅ ከእኔ ያለምንም በእግሮቹ መጥቶ አውጥቶ እግዚአብሔር ሰላሳየኝ። እሺ፣ ከወንድ ልጄ መሀል ላይ እቺ ህይወት አላት። ያ ህይወት የለውም የሞተ በእግሮቹ እጁ እንደዚህ ተዘርግቶ ማንም ሳይነካው ሽንት ቤት ወርዷል። ያንን የእግዚአብሔርን እጅ ስለማቅ ይቺ ህይወት አላት። ያ ህይወት የሌለውን ያወጣ እግዚአብሔር ይችላል ብዬ ተጸለየልኝ። ሲሄድ አሁንም ያው ነው፣ ሲሄድ ያው ነው፣ ሲሄድ ያው ጭራሽ ኦቨር ጨመረ። ልጅቷ ታፍናለች፣ የለችም ሲሉ አለች። አጨብጭበ ጌታ በኢየሱስ ስም። እንዲህ አይነት የእምነት ጀግንነት ህይወትን ይውረሳው። ሞታለች፣ የለችም፣ አለች። አንተ የምታወራው እኮ ከዶክተር ጋር እኮ ነው እያወራች ያለችው። አንድ ግን ጀግና ሰው ዛሬ ተቀብቶ ይወጣል። እሺ አለች። ስለ አንቺ ደረቅ ነሽ አለኝ። እኔ ደረቅ አይደለሁም እግዚአብሔርን አመኜ ነው ምትለኝ በለኝና ከዚህ ልውጥ አልኩት ማለት ነው። ከዛ ስለው ፈርመሽ ምን ብለሽ ትወጫለሽ? የት ነው እንደዚህ የሚባለው? ዘውዲቱ ሆስፒታል ነው እንደዛ የሚባለው። ፈርመሽ ውጪ፣ ባለቤትሽን አንጪ፣ ቤተሰብ አንጪ። የሚፈርም ማንም የሚፈርም የለም። እግዚአብሔርና እኔ ብቻ ነን ያለ ነው። ኢየሱስን አስቀድሜ እኔ ወጣለሁ ወልጄ ታየኛለህ ብዬ መጣው። ምን አይነት ጀግንነት ነው! አጨብጭበ ለጌታ። ወልጄ ታያለህ። ዛሬ የምታሳየው ቤቱ ይገባል። የታመሽው አያሳፍርሽም። ሃሌሉያ! ወልጄ ታየዋለህ። እቺ ራሷ መልእክት ናት። አጨብጭባቸው ለጌታ። አሜሲንግ በእውነት ነው የምላቸው። አዳምጡኝ፣ ወጣቶች አላችሁ፣ እናቶች አላችሁ፣ እምነት ይሆንላችኋል። ለእግዚአብሔር ክብር፣ ለእናንተ ደግሞ እምነት። እኔ ድቅድቅ ካለ ጨለማ ጥቁር በግ ጥቁር ፍየል ከሚታረድለት ነው እግዚአብሔር መዞ ያወጣኝ። እንዲታምኑ ስሙኝ በደንብ። በእውነት ነው የምላቸው። እንደዛ ስል ወጣሁኝ። ከዛ እግዚአብሔር ሆይ ምን ትላለህ እያልኩ እዚህ የት ቸርች ነሽ ብለሽ የእግዚአብሔር ሴት እንዳትጠይቂ አልጠይቅ። በጌታ እኔ የእግዚአብሔርን ቤት መንቀፍ አልፈልግም፣ ምክንያቱም የእግዚአብሔርን እጅ ስለማቅ። ምንድን ነው እዚች መመላለስ ጀመርኩ። እየመጣው እዛች ጋር ነው የምቀመጠው፣ እዚያ እየመጣው እዛች ጋር ልጆችን እያሱ አንድ ሴትና አንድ ወንድ፣ ሴቷ ትምህርት ቤት ስለሆነች ወንዱን በጀ እየጎተትኩ እመጣለሁኝና እየመጣው እቀመጣለሁ። በመመጣበት ሁሉ እግዚአብሔር ቃል ይናገረኛል። በእውነት እግዚአብሔር ትችላለህ እያልኩ ዩቱብ ላይ ባለቤት የስራ ቦታ እያወረደ እያመጣ የእናንተን እከታተላለሁ። ለሊት ለሊት እየተከታተልኩ እግዚአብሔር ሆይ አለች አለች አለች። እውነት ድምጿን አሰማ የሆነ ድው አርገላለሁ። ትንቀሳቀሳለች ትንቀሳቀሳለች። ለሊት ነው። ኢየሱስን ያመነ ሰው ለጌታ ይሄ ሚራክል ነው። ብድግ ብላችሁ ልልታ ጭብጨባ እስቲ። ይሄን አይነት እምነት ለሰጣት ለኢየሱስ
ድገሙና አጨብጭባችሁ ለእግዚአብሔር ክብር። ሃሌሉያ! ኢየሱስ ያድናል። ቁጭ በሉ ሃያላን። በእውነት ነው ምላችሁ፣ ለሊት አልተኛም፣ ጌታ ምስክሬ አልተኛም። ወደ 10 ሰዓት አካባቢ ላይ ነው የምተኛው። ዩቲዩብን ስከታተላድራለሁ ዝም ብዬ። ባለቤቴ ከሥራ ቦታ ነው ያወረደ የሚያመጣልኝ። ከታተላለሁ እናንተና አሜን የምትናገሩን ሁሉ አሜን የምትነብዩ አሜን ሆነ። የኔ ልጅ ማሁን እኮ በዚህ ጋር ድውድው ያለች ነው፣ ድውድው ያለች ነው፣ እንደዚህ ያለች ነው አላት። ህይወት እኮ እነሱ እንደዚህ ብለዋል። እኔ እግዚአብሔር እንደዚህ ያለ የምትናገርከኝ እወልዳለሁ። የአራት ልጆች እናት ነሽ ብለኸኛል። የአራት ልጆች እናት ነኝ። አሁን አይነጥቀኝም ጠላት እያልኩ ለሊት አድራለሁና እግዚአብሔር እንደዛ ሁኜ ምንድነው አርብ ካደረስኩ ደረስኩ ካልደረስኩኝ አጸልዬ ሄዳለሁ እያልኩኝ ማክሰኞ ሰኞ ለት አሞኛለ ማክሰኞ ለሊቱን ታምሜ አደርኩኝ። ሮብ ሄርነ ጤናጣ እዛ ዘውድቱ እዛ ሰሎን እንተኔ ሄርኩኝ። አዩኝ እንዴ ይቺን ቢብላ ይወጣችሁ ልጅ አይደለች አሉኝ። ወረቀቴን ሰላዩ ያለውን ፋይል ሁሉ ሰላዩት ማለት ነው። አዎ አልኩኝ እኔ ማለት ነው። እና ተሰባሰቡ ስብስብ አሉ። ስብስብ ሲሉ እግዚአብሔር ሆይ ጭፍራውን በትን፣ የእግዚአብሔር ሰው በሰላም ወልዳ ትምጣ ታቅፋ ትምጣ ብሎ ጉባኤውን አስመርቆኛን ታቀፈን መሄደው እንጂ እዚ ጋር የተከበበውን ዶክተር ሁሉ አልፈልግም በትንልኝ አልኩት። ጌታ ምስክሬ ማአት ናቸው በትን አሉ። ከኔ አጨብጭበ ለጌታ ክብር ስጣተ ባይገባህም አጨብጭበ ለእግዚአብሔር ክብር ስጥ ባይገባህም። ባንቺ ጌታን ማግኘት ብዙ ሰዎች እየተገረሙ ነው። ኢየሱስ ነው በጣም እየተገረሙ ከራስሽ ዘር ይሆኑ እግዚአብሔር በእነሱ ፊት አከብርሻለሁ። ሞገስ ይሁንላት። አፍሽን ክፈች ደግሞ ታያላችሁ። ስሙ ዛሬ ገና ሐኪም ሳይመጣ ሐኪም ቤት ሲገባ አሜን አባ በጌታ በኢየሱስ ስም ሆነላት። እስቲ የፈራሹ አይወርስሽም ብሏል። የፈራሁት አይወርስ ለማን ነው ይሄ መልእክት? ዛሬ ለአንድ ሰው ሆነ። የእግዚአብሔር አሰራር ከአእምሮ በላይ ነው። ሃሌሉያ። ተናሉ እግዚአብሔር። ከዛ በቃ በጣም ምጥ እየመጣ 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 እግዚአብሔር ሆይ ህይወት አላት እየመጣሽ ነው ትችላለህ። ትንሽዬ እንትን እየመጣ ነበር የዘይት ሞስድባት እዚች ጋር መጨረሻ ላይ የምትደረገውን ዘይት በዛች እንት እንደዚህ ያረኩ ወስዳለኝ ሆዴን ቅብት። አሁን እነሱ ሳይመጡ እኔ ወልዳለሁ። አምስት ቀን ቆራሶ አልሞላ ወልዳለሁ ያኩኝ። እነሱ ለካ ምላጫቸውን ሰብስበው ምን ብለው ከአስር በላይ ሆኖ መጡ እኔን ኦፕሬሽን ሊያደርጉ። እናቴ ያሉኝ አቤት አልኩት። እንትንሽ በጣም በስቷንና ህፃኑ ታፈኗን አለ። አልታፈነም አልኩ። ሃሌሉያ። እንዴ የቺ አማታን እንዴ እንዴት ነው አልታፈነም? አንቺሽ ባለሙያዋ ወይስ እኔ ነኝ አለኝ። ባለሙያው አንተ ነህ፣ ግን ካንተ በላይ ደግሞ ባለሙያ እኔ ጋር አለ። ወልዳለሁ አልኩ። አጨብጭበ ለሱ ለባለሙያተኛው እውነተኛ አስተማሪ ለሆነው ለደራሽ ጌታ እኔ አልተማርኩም እንዳንተ። እኔ አንተን ነገር መንቀፊ አይደለም፣ ግን ካንተ በላይ ኢየሱስ አለ። እኔ ምንም ነገር ሳልሆን ወልዳለሁኝ። ስለ እግርሽን ክፈች እባክሽ አለኝ ማለት ነው። እኔ እግሬን አልከፍትም፣ ምክንያቱም ምጥ እየመጣ ነው። ሁለት ልጆች ወልጃለሁኝ። ምጥ መጥቶ ለምንድን የምትቀደኝ አልኩት። ከዛ ስለዚህ እቺ ልጅ እምቢ ብላለች ብለን ማስተላለፍ እኮ እንችላለን። አስተላልፍ ስል የእርሽቷሽ እኮ መፍረጥ አይችልም ሲለኝ፣ እግርሽን አንሺ በግድ ሊያረጉ ሲሉ የእርሽቷው እንደ ፊኛ ነው አብሎ የፈነደው አሹ አጨብጭበ ወይ የገባው ካለ ለጌታ እልልታ ጭብጨባ ጩኸት ያምጣለት። እናምናለን። ለማምላች የኢየሱስ ሥራ ምን እንደሆነ ታውቃላችሁ? አናደዳቸው፣ ተናወጡ፣ ተናደዱ። ጌታ ምስክር እንደዛ ሰለዋል። እቺ ያለኝ አቤት አልኩኝ። እንዴት ልብስ ያለ ያለኝ እና ምን ላድርግ ልቆጣጠርልህ አልኩት። አንተ እኮ ልትቀድስ ስትል የእግዚአብሔር ሥራ ነው አስቀድሞ ያመጣው ይሄን የምጣልኩት። ይቺ ልጅ ወዴትም ወደ አልጋ እንኳ ሳይወልዱኝ እዛው ላይ ወልጄ እግዚአብሔር አሳ አጨብጭበ ለጌታ ክብር ስጥ። ኢየሱስ ትደርሳለ። ስም ብርክ ይበልልኝ። ኖርልሃል። የሆነ ወንድ ልጅ አለ አይታችሁት ከሆነ እሱን ይዤ ነው ሆስፒታል እሱን ሚዝልኝ አጥቼ እሱን ይዤ ጌታ ምስክሬ። ግን የእግዚአብሔር ያለው ይበልጣል። ልጄን እጂ አንተ እንዴት ለጭንቅላቱ ቁጥሯል እንዴት ይሄን መጠጥሽ ይያሉ ይጮሃሉ። በዚህ ጋር ይሄ ይሄው መጣ ይሄ ልጅ ነውና ይሄን ይዤ ነው ጌታ ምስክሬ ሆስፒታል ወልጄ ያለምንም ምላጭ ያለምንም መርፌ እግዚአብሔር ረዳኝ።
አመስግኑልኝ ጌታን ስሙ ይባረክ ሃሌሉያ የኔ ጌታ ታማኝ ነው ምንም ሳይነካኝ በእውነት ደስ አለኝ በጣም ምንም ሳይነካኝ መጣው ከዛ ባለቤቴ የመንግስት መኪና ነው የመስራ ቤት መኪና ነውና የሚይዘው አራት ሰዓት ላይ ነው ወለድኩት ቀን ላይ 12 ሰዓት ላይ መውጣት ትቻለሽ ምንም ችግር ስለሌለብሽ ሃሌሉያ ሳላድር ደሞ ጌታን እኔ ህልጅ የትም ላረጋው አልችልም ጌታ ሆስፒታል እንዳላድር እንዳልሁ ልያልኩ ጠይቀዋለሁ ጌታ ሆይ እርዳኝ ለሊት ይሄልጅ የት ላርግ ጌታ ሆይ እኔ በሃይማኖት ምክንያት ቤተሰቦች ቱ ብለው ጥለዋን አንተ ግን ትችላለ የት አረጋለሁ ይያልኩኝ ይሄልጅ ይጀ ካደርኩ የት አረጋዋለሁ ይሄልጅ ይያልኩ ሳላድር ምን ሳለክ ትምርት ቤት ትልቋን አድርሶ ባለቤቴ እስከሚመጣ ምጡ የባሰ የባሰ መጣ ሆስፒታል ይሄን 4 ሰዓት ላይ ወለድኳት 12 ሰዓት ላይ ወጣን ልክ ከግቢ ሳንወጣ ይችልሽ ብትሞትስ መኪና ውስጥ ግብት ብለን ህፃኗ ሞተችብን ከዛ አረ ወይኔ ሞተች ይላል ባለቤቴ አንጣ በኢየሱስም አትሞትም ዘይቱ ነበር ከዚህ ያቺ ያንጠፈጠፋል በጌታ በኢየሱስም አትሞትም ከመጀመሪያ ሆድ ውስጥ ያለሽ ያልሞትሽ እንደዚህ አይተሽም አትሞችም ይሁንለት አትሞችም ባለቤት አረ ሞታለሽ ይለኝ አንዴ እግዚአብሔር ሴት እጃቸውን ዘርጉና እቺ ብላቴና በቻሌንጅ ነው አይደል ያወጣችው ምድሪቷን ቻሌንጅ የምታደርግ ነብይ ትሆን አሜን በምድር ላይ ተፈላጊ ትሆን አሜን የእግዚአብሔር ቅባት ከዚህ ሰዓት ጀምሮ በኢየሱስም በለዋላ ይለፍ አሜን ብለናል በደሙ ትሸፈን አሜን የሚያስፈልጋን ነገር ሁሉ ይለቀቅ አሜን ነብይ ነ ያቅፈሽ ባርግና ስጫት ቁጭ በሉ አያላን ምን ነበርን የመጨረሻ ላይ ሁለታችሁ ለጌታ ሰጣችሁ ባርካችሁ ይሄንን አለ ሴቷንም ስጡኝ ልጆቼን ምክንያቱም እኔ ወላጅ እናቴ ጌታ ምስክሬ በእናት እኔ እናትነትን አይቻለሁ የእናት ጥቅሙን ባላቅም ወላጅ እናቴ በዚህ ሙታሽ ተመጫለሽ ሬሳሽ መጣለሽ ስትለይ በዚህ ሬሳሽ መጣን እቀብርሻለሁ ስትለይ በዚህ እቀብርሻለሁ ስትለይ እግዚአብሔር ድል አርጎ አኖረኝ በእውነት ነው እምላችሁ እና ይቺ ልጅ ሞተች በመኪና ውስጥ ጌታ እኔ ሞት እንደሆነስ ካሁን አላቀም እንዴት እንደሆነ አላችሁ ለእግዚአብሔር ክብር ሁሉ ሰው በእግሩ ይቆማል እኔ በለዋ ላይ ትንሽ የዘይት ጠባረጋለሁ ዳዊትን አገኘውት ቅዱሱንም ዘይት ቀባውት እንዳለ አይኗ ከዚህ ሰዓት ጀምሮ ይከፈት የእግዚአብሔር ልጅ ኢየሱስ ደም በለዋላ ይሆን ሞገስ ይለፍባት የሚፈልጋት የዘር መርገም የተሰበረ ይሆን አሜን የእግዚአብሔር እሳት እነሱ ላይ ይቀመጥ እልልታ ጭብጨባ ለጌታ አምጡ እስቲ ሁላችንም ሁላችን በግሮቻችን ቆመን ስሟ ዲቦራቱ አሜን ሶላማዊት ብላታና አባቷ ትሁን አሜን እሺ ሁለቱንም ተቀብያለሁ አሜን በጣም ይገርማችሁ ነገር አንድ ሰው ማይክ ቢዝልኝ ደስ ይለኛል አራስ ሆነች እንትን እንዳትልኩ ሁለቱን ካስተቀና ነው እንዳትይዚ ቆይ ይጠኛው አውቄ ነው ለዛ ነው ሰውነቷ ስሙኝ ቅዱሳን የእግዚአብሔር ነገር አላስችልም ለይመጣውት በእውነት ስሙኝ ከወጣች በኋላ ሞተች አይ አትሞትም አልዋረድም ሞትንና ህይወትን በእጆቹ ያዛ አምላክ አለኝ ብላ የሞተችው ባል ሞቷል ሲል ሚስት አልሞተችም ይያለች ህይወት የዘርቶ ታምና አደባባይ ላይ እንድትቆም ከውርደት ያዳናት ከውርደት ያድናሃል እግዚአብሔርን ከታመን ካትዋረድም ምን ነው አሜን በተሎኝ ቸር እግዚአብሔር ሆይ በዚህ ቤተ ሰብጣልቃ ገብተ ደህና ይሆናል ብለ ሁሉ ደህና አርገ ስለሰጣት ብላቴና ለስም ክብር ይሆን ልጆች ባጋጣሚ ወደኛ የሚመጡ አይደሉም ካንተ ዘንድ የሚሰጡ የማህፀን ፍሬዎቻችን ናቸው ተናጥቀ ካውሬው
ከመዋርተኛ ተናጥቀ ስለሰጣት ለስም ከበሪ ሆን ከዚች ልጅ የተነሳ ዘሯት አልፎ ይሰጥ አሁን እሷን እንደመልከት ከመዋርት ተናጥቀ እንደሰጠ ጌታን ያላወቁ ዘሮቿ በሙሉ ተነጥቀው ይሰጡ እርግማን የተሰበረ ይሆን የመዋርት ኃይል የተሰበረ ይሆን ለበቀል የሚፈልጋት የተመታ ይሆን ከዚህ ቀን ጀምሮ መልከት በዚች ብላቴና ላይ ይሆን እንግዳ ነገር ማድረግ ጀምር ስለሰጣት እናመሰግናለን አንተን የምታከብር ለወላጆቿ በረከት ለምትኖርበት ምድር በረከት ትሆን ዘንድ እጅ በዚች ብላቴና ላይ ይቀመጥ በእግዚአብሔር አብ በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ ባንድ አምላክ ባርክናት በኢየሱስ ስም አጨብጭባችሁ ለጌታ አክብሩ አጨብጭባችሁ እግዚአብሔርን ባርኩ እስቲ amazing እስቲ ተናገር ስጣት ሙትታለች ከዛ ያቺ ዘይ ስለነበረች ፍቅር በቃ ሙታለች ሲለኝ እንዳይሰሙን አሁን ከሰሙን ካስገቡን አያስወጡንም ስጋ በረን ዝም ብለ አልኩት የሞት ሪሳ እንዴት ወደ ቤት ነው ያለ አሞተች አንተን ዘይቷን ስቀበይ ነበረችው የላትምና ውሃ ረኩባት አረኩና እንኪ ጠጪ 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 በኢየሱስ ስም አትሞች ይሄ ኢየሱስ ድም ነው እግዚአብሔር ስለተናገረበት ቦታ አቀፈ እገባለሁኝ እኔ ጥላቴ ሆይ ስማ በእውነት ይችልሽ ህይወት አላስ ካብላ ብድካለ አጨብጭበ ለጌታ ክብር እሰይ ፍቅር ነው የሚለኝ ብዙ ጊዜ ፍቅር አለኝ ከሞት ማስነሳት ጀመርሽ እንዴ እኔ አይደለሁም እግዚአብሔር ነው ያለኝ አጨብጭበ ለእግዚአብሔር ክብር ስጥ ጌታ ከዛ ዝጋና በርህን ወደ ቤታችን ከዚህ ግቢ ውልቅ እንበላልኩት መጣን እስካሁን ክፉ የሚባል አላየንም የኢየሱስን ስም አክብሩልኝ አክብሩላት ቆማችሁ ለልታ ጭብጨባ ጩኸት አምጡለት ለኢየሱስ ክብር ይሁንለት ኢየሱስ የጌቶች ጌታ ነው አሜን በእውነት ነው ምላች እንደውም እኔ ፈራው መሰለኝ አሁን በችግር ጊዜ አንፈራም ስንመሰክር ግን እንፈራለን አለፍ ያለፍ የሆነ አላቅም ጌታ ይቅር ይበለኝ ብዙ ወጀም ነበር በዚች ልጅ እግዚአብሔር የእግዚአብሔር ሰው መጥቶ እንደዛ ካለኝ በኋላ በእውነት አመንኩኝ ምን አየሁኝ በህልሜ ከዚች ጫፍ ሞሳ በወርቆች ግን ምግብ ያላቸው ተደርድረው አየሁኝ ሳልወልድ በፊት ነው አየውና ሁለት ሞሳብ የእግዚአብሔር ሴት አንስታ እንጀራ ጥቅጥቅ ያለ ነውና ኪዳኑን ከፍታ ለኔና ለባለቤቴ ስትሰጠን አየሁኝ ሳልወልድ በፊት ከዛ እንደዚህ አየው በህልሜ ብዬ ስነግረው ምንድነው ሲለኝ ልጃችንን እግዚአብሔር አሳልፎ ይሰጠናል ብዬ ፈታውት ከዛ በኋላ ደግሜ ምን አየው በጣም ብዙ ምላጮች በሆነ እንደዚህ ባለ ንኬል ይመስለኛልና ንኬሉ ሳፋ ያለ ነውና መቀስ ይመስለኛል ረጃጅም መቀሶችና ጓንቶች ሹልሹል ነገሮች ናቸውና አየው ከዛ የእግዚአብሔር ሴት ትመስለኛለች ትመጣና ጎዶሎ ጎዶሎ ያ ሹሉን ቆራጣ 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 ታረጋዋለች ቆራጣ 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 ሊወጋት ይወጣ ተቆርጦ ይውደቅ ተዋሜን ፈለን በጌታ እሺ ቆራጣ ያሽ በጣም ሹል ነው ብዙ ነው እና ወደኔ የተጠጋውን እንደዚህ ሹል እንደዚህ ነው አይደለም አካል እንደዚህ ጎዶሎ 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 እነዛ መቀሶች እነዛ ቢላዎች ጎዶሎ ጎዶሎ አርጋ ከኔ በግሯ እንደዚህ ትይ ብላ ስትበትነው አየሁኝ ከዛ ሰለሞን አልኩት እኔ እግዚአብሔር ምስክሬ አንድ ምላጭ አርፍብኝ በሰላም እወልዳለሁኝ አልኩት አጨብጭበ ለጌታ ክብር እግዚአብሔር እረዳኝ ይሄ ነው ምስክርነቴ እግዚአብሔር ዘመናችሁን ይባርክ አሜን በእውነትን ያልችልም እግዚአብሔር ዘመናችሁን ይባርክ አንቺም ተባረኪ በእውነት ደስ ብሎኛል ምን እንደምልም አላውቅም ጌታ ኢየሱስ እውነት ይባርካችሁ አሜን የልጆቻችሁን ፍሬ እዩ አሜን አጨብጭባችሁ ለጌታ ክብር ሰጣችሁ ተቀመጡ ነይ ቀደም አንድ ነገር ስትናገር ነበርና ሰው የለኝም በጌታም በማግኘት የምክንያት አንቅረው ተፍተውኛል ለዚህ ነው ይሄን ልጅ ብቻ ይዤ የገባሁት ሰው ማጣት ደሞ እንዴት ህመም እንዳለው ብዙዎቻችን እናውቃለንና አሁን እቺ ልጅ መጣለች በእንዲህ አይነት ታምራት እግዚአብሔር ታምራት አድርጎ ባልሽ አለ እንደዚህ ኦኬ ስለዚህ እግዚአብሔር ባልሽስ በራሱ ነው በጌታ ነው በጌታ ነው እሺ በስራ ምክንያት ነው ያልመጣ አይደለም እሱ ይጎቸርት ነው የሚሄደው ያለሽ በቃ ደግ አረጋ ያም ይሄም አንድ ነው እና ስሙኝ ኦሬዲ መጣለች አሁን ደግሞ ማለት ነው
እያንዳንዱ በህይወት ያሉ ከጨለማ ስራት ያልወጡ ያንቺ እግዚአብሔር ነው እያሉ ታልፈው ይሰጣት። ምን ነው አሜን በተሉ። አሁን እኔ መመርቃት እግዚአብሔርን በመንፈሴ ውስጥ ያስቀመጠው ዘሮችሽን ውረሽ። እስኪ እንዲህ በሏት፣ ዘሮችሽን ውረሽ በሏት። ጨምሩላት በጌታ ተናገሩ። በጌታ ማን ያውቃል? ማን ያውቃል? ስለ ባል የተቸገራችሁ፣ ስለ ሚስት የተቸገራችሁ፣ ወደ ጌታ አልመጣ ብሎ ልቡ የጠነከረ፣ በተለያየ ሱሳሱስ በተለያየ ባዕድ አምልኮ የታሰሩ ዘመዶቻችሁ ምርኮ ተሆነው ይሰጣችሁ። ስለዚህ እግዚአብሔር እቺን ብላቴና ቤቷ ይዞ እንደመጣ እንዳሳያት፣ በደህና እንዳሳቀፋት፣ ይዛም እንደቆመች ቀጣይ ከብዙ ሰራዊት ጋር እዚህ ቤት ትምጣ። አሜን። መጣለው። አሜን። ላላችሁም ይሆነላችሁ። የተናገርሽ ሁሉ ይስሙሽ በኢየሱስ ስም። አጨብጭባችሁ ለጌታ ክብር ስጡ እስቲ።